አንተ ደስ ባሻ ወንጂ እስኪ ወንጂ ባሻ አይደለም ወንጂ ነው ተባታ ያለሽ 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 ወንጂ ነው ተባታ ያለ
ከበደኝ ካቅሜ በላይ ሆነ እኮ ነው ማለት ማን ነው ባሻይ ከበደኝ እኮ ነው ማለት ምን ጉድ ነው እሱ ምን ነው እቺ ሴትዮ ግን ደርሰሽ የ80 ሚስት ልሆን አልሽሳ እኔ እኔ ዘርፌ እኔ እችማ አይደለም በህይወት ቁጭ ብዬ እንዲተኝች እንኳን ትዛትለኝ እንዴ አንተ እንነጋገር ያው ለሞት ሊዘለቅ አውራስቲ አሁን ባለፈ የፋሽ ቆጠርሙስ ውሃ የሞላ ይዛ ወደጃው ላይ ቆማለች ይሄ ደግሞ አምሽቼ ሰው ጋር ከልተው ከልተውስ ባሻ እየላታል ናገባ ወዴት ወዴት ምን ልሆን ፈልጌ አዎ አልገባ በህጋምላ በህጋ አዩ ዘለቃሽ በህጋምላ እያሳደባችሁኝ በህጋምላ ማን እኔ አንተ ወረኛ ይሄው ትፈልግኛለሽ ያለኮ ስሜን ያጠፋን በህጋምላ ስሜን ያስጠፋ ፍላጎት አለሽ እኔ አንተ ወረኛ አንተ ወረኛ ወረኛ አንተልቷላ ዝም በል አንተ ከየት አረባካችሁ ምንድነው ባካችሁ ማለት ያሰድብኝ አንተ ከየት እየቀባህ ነው ያሰድብኝ አረባካችሁ ባሽ ባሽ አንተ ትልቅ ሰዎች አይደላችሁ እንዴ ምን ሆናችኋል ለዚህ እኮ ነው ተከበሪ አረባካችሁን ባሻ እንዴ ቆይኛ ዘይ ተቀመጥነው እኮ የናንተና ተካሮ ለማዳመጥ አይደለም የጸባችሁ ምንሻ ከግራና ከቀኝ ሰምተን እየቀር ለእግዚአብሔር አባ ብለናችሁ ወደ ቀድሞ ጉርብትናችሁ እንድትመለሱ ነው ምንድነው ይሄን ያህል እንደዚህ የሚያደራረጋችሁ ለምንድነው ሰው ስምትንቁት ልክ ብላ ላይ ዘለቃ ባሻ ዘርፌ እኛ እኮ ዝቁጭ አለው የናንተን ጠብስ ምክንያቱን አውቀን መፍቴ ለማምጣት ነው እናንተና ተካራው ደሞ ቁጭ ብለን እንስማ እንዴ ምን ያደረጋችሁ ያለ የሰትያቱ ችግር አላት አረጀሽ አልኳት አኔ አልፈልግም እኔ ካንቺ ጋራ ግንኙነት አልፈ እሷ ደሞ ሞቸገኛል ልትሞት ምን ያላችሁ ነው ባሻ ምንድነው ዘርፌ ምንድነው ማለት እኔ ተገፋው ገፋኝ እኮ ነው ማለትሁ ገፋኝ አዎ ወይ በምንድነው ባሻ የሚገፋሽ ምንድነው አንቺ በምን ነው የሚገፋሽ ምትይ አንቺ ማታውቂው ነገር አለ እንዴ ተወልጄ ያደኩበትን ቤት አጥሬን ገፋ እኮ ነው ማለትሁ እኔ ወገኖቼ ይቅርታ አርጉልኝና መቼም እዚህ ሰፈር ሁላችን በሐዘን በደስታ በአለምም በምድርም ድንኳን ተክለን ድንኳን ነቅለን አብረን ኖረናል እኔ ነኝ አሁን እንደው የዚህችን ወሬቤቴን አብራኝ የኖረችን ሴት የዘርፌ ነው በህጋምላክ ዝማስ ስሜን እንዳይጠራ ስሜን እንዳጠራ እንዳጠራ በህጋምላክ ዝማስ ብሉ ዘርፌ ብለ ስሜን እንዳጠራ ስሜን እንዳጠራ ስም ብርቁ ስርቁ አረባክ ባሻ እሰይ ስሜን አንቺ ሰበብ ትሆነብሃል ስሜን እንዳጠራ ልሙትል ስም ብርቁ ስም ብርቁ ስም ብርቁ አረ ተው ባሻ ምን ነከባሻ በጅ ሰበብ ትሆናለሽ እንዴ እንከባበር እንጂ ተከባብረን እናውራ እንጂ እንዴ ማለት እኛ ለዚህ ጉዳይ አንሰን ነው እናንተ እዚህ ደረጃ መደርስ አረባካችሁ ፈውስ አላላችሁ እንዴ አረባካችሁ ነገሩ እንዳይጻልጅ እንደገና እንዴ በመልክት የምትሰዳደው ታው እንጂ ባሻ ዘርፌ አረጋ የሰው መናቅ በቃ ምንድነው ሆናችሁ ይሄን ያል ምንድነው ማለት እኔ የኔን ቤት አጥርገባ እኮ ነው ማለትሁ ታው ባሻ እኔ እናንተ አብረን ኖረናል አጥራ ያስፈልገንም እንደ ወዳጅነታችን እንደ ጉርብትናችን አብረን እንኑር ታው ብሎ ጧት ተነስተን እንጨት እንደዚህ ከተ በዚህኛው እንጨት እንደዚህ ከተ እንጨት በዚህ ከተ ዝም አልኩኝ አያችሁ ግን ያለችው እኔ እናንተ በካከል አጥራ ያስፈልግም አልኩት እኔ ደግሞ ያስፈልጋል አያስፈልግም አጥር ድንበር ያስፈልጋል ደልብሽ ልትወጪ ደልብሽ ልገቢያች አው ቤተሰብ ልጠይቅ ብዬ 10 ቀን ደርሼ ብመጣ ምን አድርጎ ቢጠብቀኝ ጥሩ ነው ሰማይ የሚደርስ ግንብ ሰርቶ ጠበቀኝ በ10 ቀን ውስጥ አለመኖሬን አይቶ አሁን እነትን ባለፈ እሷ አለበረችም አለመኖሯ ከሁኔታው ጋር ተገጣጠመ እዚህ ሀገር እንደምታውቁት መንግስት ሳይፈቀድ መሐንዲስ ሳይላክ አንድ ሚስማር አይመታም የኔ አጥር የታጠረው በቆርቆሮ ነው ውሻም ጅብም እየቀደደ እንዲያሳፋው ታቃላችሁ ተበድር የተለቀቻችን ልጅ አረና ሀገር ላኩ
የቀይ ጥቁር ሆና ልጅ ሰርታ ለካ አሰራው ብትለኝ አሰራሁት አሁን ምን አድርግ ነው የምባለው ስሙ በቃ እኮ ተናገረ እድሜ ለገንዘብ እንጂ ምን ችግር አለ ግቦ ሰጥቼ አሰራለሁ አለኝ አረ እኔ አላልኩ ግቦ እኔ አላልኩ ግቦ ሰጥቼ አሰሩ አለኩ አላልኩ እናንተ ሰዎች ባሽ አላልኩ ብላ እንደውም እኔ እሱ ጋር ምን አጨቃጨቅ ምን አጨቃጨቅኝ መቼም እኛ እዚህ ቁጭ ብለናል አይደለ ማንኛውም ነገር ኢትዮጵያ ውስጥ ሲሰራ ጉቦ ከተከፈለበትም ካልተከፈለበትም ማጣራት ይቻላል ይቻላል ደግሞ እዛ ድረስ ምን ደርሰው ስኛል እናንተ አንሰን ነው አታስ እኔ እንደው በፈጣሪ አዳጥኩ በቃ እኔ እንደው መስኩ ጋር ልነገር ቆቆቆቆ አይደለም ታይን እንደማመት እናንተ ሰዎች በጉቦ ምትለው እነዚህ መሐንዲሶች የሥራቸው ባህሪና ጠባይ ከጥቅማ ጥቅም ጋር ያገናኛቸው አልተብሎን አይደለም ተው አንዳንድ ቢኖርም ሞላው መሐንዲስ ንጡ ነው ለክሩ ለሃይማኖት ለአግብሮ የሚሰራ እንዴት ተብሎ ይወነጀላሉ ነውር አይደለም ያሳዝናል ነውር እስቲ እንደው ረጋበይ እስቲ አንቺ እንኳን እስቲ ዲ ምንድነው እንደዚህ የሚያረጋችሁ ሌላም ችግር አለ አስቀፈድድያለሁ ምትለዋለ እሷ ማቀምሷል እንደውም እኔ ከሱ በኋላ ከዚህ በኋላ እሱ ጋር ምን አነጋገረኝ አንድ ስልክ ለሱ በቂ ነው እሱ ወስጄ አስቀድጄ ነው አረባክሽ አትልኩ ልሙት በፈጩ ዲ ምንድነው ዘርፍዬ ይሄን ያህል ነገር ማቃረር ምንድነው ነገር ማቃረር አስቀረፍደዋል እኔን አው እንግዲህ ሽምግልና የለ አበቃ አንቺ ባንድ ስልክ ተደውያለሽ የተደወለለት ይመጣል እኔም በካቴና ያስራል ቁጭ ብየጠብቀዋለሁ ይስደኛል አይዋል አገሪቱ የማንና የማን እንደሆነች እንለያለን አራባክ ባሽ አይ ኢትዮጵያ አላልኩኝ ይሄ ነው ያሳጅል አራባክ አንቺ ማትፈልጊ አራባክ አንቺ ባሻ አንተ አዎ አረባክ ባሽ ሙቼ እኔ ግን ነው በእውነት ልንገራቸው አይደለም በጣም ተደብረኛለች አንተም ተደብረኛለች አረባካቹ አዛውንት ነች አየሽ አረባሁን ገዲያ አረባካቹ በህግ አምላክ ፍላጎት አላታ ወሬ እኔ አንተም አለሽ እንደው ዘለቃ መስያለሽ ቆይ እንደው ዘለቃ ሲሞት እንደው ዘርፍዬ በሞቴ እንደው እስቲ አልፈልግህም በይ ማይል እኔ አንተ ልፈልግ ሙት ባሻይ ይሄው በፍቅራችን አልፈልግ እቺ ራስሽ ድብ አንተ ድብ አረባክ ባሻ ድብ እንበላን አው ወረኛ ምን ሆናችሁ ነው ይሄ ስም አጥፊ አንቺ ስልኬን አምጪ አረ ያውልሽ በቃ አንቺ እንደው ግን ዘርፊ ሀቁን እውነቱን እንነጋገር ከተባለ የትኛውን ድንበርሽን ነክቶብሽ ነው እንደዚህ አሰው የዋናት ላይ ጉብ ያልሽው ምን ነው አንቺ ስሚ የሆነ ነገር አለ እንዴ ሰውየው ጋር ማ አንቺ ነሻ የዘለጣ ለባሻ አቂኛልሽ እንዴ ሲቢ ባሻ እንደምን አንቺን አይፈልግሽም ይወጪ ታን የተረፈው ማን አንቺ አዎ ሲያልፍ ማይነካሽ ሲያምርሽ ይቅርሽ ባሻ ስራው ማለት አይ እሱ ባክሽ እንደሽ እንኳን አመጥጫ ያለፈው ነው እቺ ወረኛ አውራሽሳ ከመልካም አስተዳደርና ከፍትህ መስፈን አቋያ የሚሰጥ አስተያየት አብስግራለሁ በጣም ጥሩ ጥያቄ ነው አይሽ ፍትህ ላንድ ሀገር በተለይ እንደኛ ገና በማደግ ላይ ላለች ሀገር የምርጫ ጉዳይ አለ ዜጎች በፍትህ አደባባይ እኩልነታቸው መረጋገጥ አለበት እና ለዚህ ደንቃራን አስቸጋሪ ከሆነብን አሰራር አንዱ በዝምድናና በውቅና የሚሰሩ ስራዎች ናቸው በዚህ ጉዳይ ላይ የኛ ኃላፊዎች ሚና እጅግ በጣም የጎላ መሆኑ ነው። እጅግ በጣም ጠንክረን እየሰራን ባጭር ጊዜ ፍትዋ የሰፈነበት ሀገር ፍትህ በአግባቡ የተረጋገጠበት ሀገር እንደሚኖር ደግሞ ምንም ጥርጥር የለም። እሺ እንግዲህ እኛም በቴሌቪዥን ጣቢያችን እና በተመልካቾቻችን ስም ከልብ እናመሰግናለን። አመሰግናለሁ። እሺ እንደምን አደራችሁ? ባለም አቀፍ ደረጃ በተከሰተው በኮቪድ-19 ምክንያት ዛሬ ችሎቱ በቢሮ ውስጥ ተደርጓል። እሺ መልካም። ለዛሬ የተቀጠረው በከሳሽ በወይዘሮ ዘርፌና በተከሳሽ በባሻው እንደሰን መካከለ የተደረገውን የቃል ክርክር ከመስክሮችና ከሰነድ ማስረጃዎች ጋር በማየት ዛሬ ተጨማሪ መስክሮችን ለመስማት ነው። በዚህ መሰረት በተከሳሽ ባሻው እንደሰን በኩል የቀረቡ መስክሮች ቀርበዋል።
ሙሉ ስም? ዘለቃሽ አደፍርስ። አደፍርስ ነውጤ። ነውጤ። እድሜ? እድሜ 51። ክቡር ዳኛ፣ ከዚህ ላይ እኔ ማሳሰብ ያለገቡት ተሳስተው ጎል እንዳይገቡ። እቺ ሴትዮ በእኔ ጉዳይ ላይ ምንም አይነት ምስክርነት መስጠት አትችልም። ምክንያቱም ከሰውዮ ጋር ጉዳይ አለ። ወይዘሮ ዘርፌ ሳይፈቀድሎ መናገር አይችልም። ክቡር ዳኛ አይፍረዱባት። ከውቀት ነጣ ሆና እኮ ነው። ትምርት የለም። እሺ እሺ። አካሄዱልን ገሮት ብዬ ነው እንጂ። ለማ ስነስማት የፍርድ ቤት የተሰየመው ፍትህ እንዳይጓደል በዳይ እንዲታረም ተበዳይም እንዲካስ ነው። ሱማ እናንተ ባትኖሩ ኑሮ እኮ እኛ እኮ እንደው ምናችንም አይገኝም። አረ ጌታዬ እጭሽ ብያሱልኝ እንዴ? ስነ ስርዓት እንደምትነግረው የፍርድ ቤቱ ህግ እየተጣሰ ነው። ማናችሁም ቢሆን ሳይፈቀድላችሁ መናገር አትችሉ። እርሶም ቢሆን ከተጠየቁት ውጪ ሌላ ነገር አይወሩ። እሺ ወይዘሮ ዘለቃ። አቤት። ከከሳሽም ጋር ከተከሳሽም ጋር ያሉትን ጸብና ዝምድና ያስረዱ። እኔ ክቡር ዳኛ ከከሳሽም ሆነ ከተከሳሽ ጋራ ምንም አይነት ጸብም ዝምድና የለኝም ከመልካም ጉርብትና ውጪ። ውሸት ውሸት። ክቡር ዳኛ በፍጹም ውሸት። ከኔ ጋር አንድ ቀን ፍቅር የለንም። እዚህ ነው እንዴ ፍቅርሽ የምትገልጪው? ወይዘሮ ዘርፌ ስነ ስርዓት። ከዚህ በኋላ ደግሜ ያልነግሮት የፍርድ ቤቱን ህግ እየጣሱ ነው። ማናችሁም ቢሆን ከዚህ በኋላ ያለ ፈቃድ ብታወሩ ቅጣት ይጠብቃችኋል። እሺ ወይዘሮ ዘለቃ። አቤት። የተባለው ድንበር ስለመጣሱ የሚያውቁት ነገር አለ? እኔ መቼም ክቡር ዳኛ ሁለቱም መንግስት በሊዝ በሰጣቸው ቦታ ላይ ህጋዊ ካርታ አግኝተው መኖሪያ ቤት መስራታቸው አውቃለሁ። መቼም እኔ መሐንዲስ አይደለሁም። ይሁን እንጂ ግን ሶወጣም ስገባ ምንም አይነት የተጣሰ ህግ የለም፣ የተገፋ ድንበር የለም። ሁሉም ባለበት ነው ያለው። የምንም ነገር አላየሁም። አዎ የለም። እሺ መልካም። ጥያቄያችንን ጨርሰናል። ከፈለግነው እንጠራውታለን። እጪ ቆይ። እሺ አመሰግናለሁ። ጉዳኛ ዘለ። እሺ እሺ እሺ። ፍርድ ቤቱ ግራ ቀኙን ከመስክሮችና ከሰነድ ማስረጃዎች ጋር አይቷል። ዛሬ 8 ሰዓት ላይ ተለዋጭ ቀጠሮ ለውሳኔ ይዟል። 8 ዛሬ ከሰዓት። እሺ እሺ። ሻኮሬ ሻኮሬ ምን ሆነሻል? ምንድን ነው እሱ? አንተ እያለ እንደው የማንም መሳቂያ ነው መሳለቂያ መጫወቻ ነው? ትንሽ እንኳን አይሰማም? ምንድን ነው የተፈጠረውን ነገር በትክክል ንገሪኝና አስረጅኝ። ምንድን ነው የሆንሽው? እንዴ የፍርድ ቤት ክርክር አለኝ ብዬ በባለፈው ነገር ኳ እባክህ ብል እባክህ ብዬ በወተሙት ይሄው። ምን አሉሽ? መቼ ነበር ቀጠሮ? ዛሬ ነበር ክርክሩ። ለስምንት ሰዓት ቀጥረውናል። እሱ እናቴ አቃቤ ሕጉን ዳኛውንም ምስክሩንም በገንዘቡ ጥቅልል አድርጎ ገዝቶ እኔ ማን አለኝ? ማን ሰው አለኝ? ማን ነው ዳኛውን ያውቋል? እኔ ምን አውቃለሁ? አፈላልጌ አፈላልጌ ስልካቸውና ስማቸው እዚህ ላይ አልጽፍያለሁ። እሺ በቃ ተረጋጊ። አሁን ተረጋጊ ነው ያናግረዋል። አሁን ዝም በይ። ሄሎ ጤና ይስጥልኝ። ሰላም ነው ወይ ጋሽ? ዲነ ጌታ ጤና ይስጥልኝ። እግዚአብሔር ይመስገን ሰላም ነኝ። እናንተ ጠንካራ ስትሆኑ ፍትህ ቦታ ቦታውን ይይዛለች። ያው ፍትህ ማወሳኝ ነገር ነው። እኔ ምን ዛሬ ጠዋት የሆነ የመሬት ጉዳይ ክርክር ያስቀዋንተን? አዎ ጉዳዮች ናቸው እኮ ጊዜያችን የሚጨርሱ። አንድ ዘይቢዮ ናቸው እና በቃ ባልተገባ መንገድ መሬት ካልገፋው ብለው ሰውየው ተከሳሹ የራሱ የሆነ ህጋዊ ካርታ፣ የመሬት አስተዳደር ሰነድ ሁሉ አለው እና በከንቱ ነው እየለፉ ያሉት። እንግዲህ ያው የህግ አካል ነን እና ከመዳኘት ውጭ ምን አማራጭ አለ? ምን መሰለህ፣ ነገሩ ልክ ሊሆን ይችላል። ሴትዮዋ የክርስትና አባቴ ሚስት ነች።
ምን መቼም እናንተ ያላችሁ ምን መሰሉት ጌታዬ ይውሉት አይሄን ጉዳይ በምንም አጣጫ ወስደው ምንም ላረጋልች ሰው ይው ሀገር ያወቀው ጻሃ የሞቀው ማስረጃጁ ላይ ምን መሰለህ በየትኛው መንገድ ነገሩን መጨረሳለ ብዙ ሰነዶች እጁ ላይ አሉ ህጋዊ የሆኑ ሰነዶች አሉ የኛን ገለተኛ ሰዎች ልከን ደግሞ ቦታውን ማጣራት አድርገናል ሰውዩ ሲመጣ እንደገና ሌላ ረጅም ቀጠሮ ውስጥ ነው ተመልሶም ሲመጣ ሌላ እንደገና ረጅም ቀጠሮ ውስጥ ነው ሶስተኛም ሲመጣ ሌላ ረጅም ቀጠሮ ውስጥ ነው ከዛ በኋላ ይሄ ሰውዩ ይደክመውና ሲሰለቸው ይቀራል ማስረዘመ መልሱን ተጠብቃለ ባክ አለቀ ባክ ኑርልኝ ልጅ ኑርልኝ ክፋ ያገኝ አለጣህናት እንደው አለጣ እሺ ዛሬ ጧት ለዛሬ ከሰዓት ለመጨረሻው ውሳኔ የተቀጠረው መዝገብ ለመመልከትና ውሳኔ ለማሳለፍ ነበር ቀጠሮ ያዝነው ሆኖም ግን በጉዳዩ ላይ ተጨማሪ ጊዜ መውሰድ በማስፈለጉ ለዛሬ 7 ወር መስከረም 3 ቀን ጧት 3 ሰዓት ላይ ቀጠሮን ይዛል ምን ነው ክቡር ዳኛ ከክብለ ከተማው ያለ ሰነድ ይምጣላችሁ ታሽቦ ተልቆ መሐንዲሶቹ ይምጡላችሁ በአካል መጥተው አስረድተው በማለሙ ያስመርምራችሁ ከከተማ አስተዳደሩ እንደገና ሌላ ባለሙያ መጥቶ ምስክር ተሰምቶ ሰነድ ተጠናቅሮ ሲያበቃ ለውሳኔ ቀጥራችሁ እንደገና ሌላ 7 ወር ተናግረናል ለዛሬ 7 ወር ነው ይሄ ነው እሺ የዛሬ 7 ወር እኔ መክርስትና ልጅ ፍልጌ ይመጣለሁ ምን ማለት እንችለው መናገር ነው ተናገር ያለው